ሰዎች እዚህ ሀገር ለምንድን ነው ጭንቀት ውስጥ የሚገቡት? ከገበያ ስትሄዱ እንኳን ከሰው ጋር እንዳትገናኙ የምትፈልጉት ንቃ ታነሳላችሁ። ምንም አይነት ንግግር ሳይጠበቅባችሁ ማሽን ጋር ሄዳችሁ ከፍላችሁ በራሳችሁ ትወጣላችሁ። ድሮ ፓርኪንግ ወይም ጋዝ ማደያ ሰዎች ነበረ ስራ ያላቸው ይጠቀሙ ነበረ። ዛሬ እሱ ሁሉ በማሽን ተተክቷል። ሮቦት እንደ ሰው ደከመኝ አይልም፣ ኮምፕሌን አያቀርብም፣ አመመኝ አይልም፣ ደሞዝ ክፈሉኝ አይልም። እነዚህ ማሽኖች በጣም ኢንተለጀንት ስለሆኑ ኢቭን ሰዎች ምግቡን ከፍተው ሊወስዱ ሲሉ በፍጹም የማይሞከር ነው። በር ጀምሮ የሻንጣቸውን ተሸክመው ወደ ሆቴላቸው የሚያደርሷቸው እነዚሁ የሮቦት ማሽኖች ናቸው። ባለፈው አንድ ስቶር ሲሄድ በሙሉ ስቶር ላይ የሚሰሩት ልጆች ወጥተው በማሽን ተተክቷል። ከዚህም በላይ ለመስራት እቅድ ላይ ናቸው እነሱ። እግዚአብሔር ይሁነን አትሉ? ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ዛሬ ከሌላ ጊዜው ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። ከኋላዬ እንደምትመለከቱት አንድ አነስ ያለች ሬስቶራንት ነው ያለሁት። እዚህ ያገናኘን ደግሞ ለየት ያለ ነገርም ስላላቸው ነው። እንደምታውቁት ዘመኑ የቴክኖሎጂ ነው። ቴክኖሎጂው በተለይ እንደኛ ያደጉ ሀገር የሚኖሩት ረቀቅ ያለ ቴክኖሎጂዎች እየተስፋፉ ያሉበት ዘመን ነው። ሰዎችን ከስራ የሚያሸሹ ቀስ በቀስ እያሳሳቁ የሰውን ኃይል ማሽን ወይም ሮቦት እየተካ ያለበት ሰዓት ላይ ነን። ታዲያ ዛሬ ይሄ ትንሽ ሬስቶራንት ሀሳቤን ወይም ትኩረቴን ስቦታል። አንድ ጊዜ በከተማችን ላይ በኮቪድ አካባቢ ዜና ላይ ወጥተው ነበረ። ያ ዜና ላይ ወጡበት ምክንያት ደግሞ በኮቪድ ወቅት እንዳይስፋፋ በማለት ብዙዎቻችን ስራ ትተን እቤት እንድንቀመጥ በመንግስት ምክንያት ተደርጎ ነበር። ታዲያ ሰው ፍርሃትም ወርሶት ስለነበረ በዛውም የረፍትን ጥቅም አወቀ መሰለኝ ወደ ስራ መመለስ ፍቃደኛ ያልሆነ በጣም ብዙ ሰው ነበረ። በዛም የተነሳ ኢሚግሬሽን ተዘግቶም ስለነበረ በብዙ ምክንያት የሰው ኃይል ወደ ካናዳ እንዳይመጣ ሆኖ ስለነበር የሰው እጥረት አጋጥሟቸው ነበር። የሰራተኛ እጥረት ማለት ነው። በዛ የተነሳ ይሄ ትንሽ ሬስቶራንት ስሞል ቢዝነስም ስለሆነ ትንሽ ገና ጀማሪ ቢዝነሶች ስለሆኑ በጣም ስትራግል ያደረጉ ነበር። በዝቅተኛ ብር ስለሚከፍሉ የሚሰራላቸው ታጣ። መንግስት በዛ ወቅት ብዙ ገንዘብ ነበር የሚከፍለው። ስለዚህ ትንንሽ ስራ ሲሰሩ የነበሩት እንደ ተማሪዎች ወይም ፓርታይም ሲሰሩ የነበሩ ሰዎች ወደ መንግስት በማድላት እንደዚህ አይነት ትንንሽ አስተናጋጅነትን ምናምን የመሰሉ ስራዎችን የሚሰራቸው ታጣ። ታዲያ ይሄ የሬስቶራንት ባለቤት ለምን ወደ ቴክኖሎጂው አልቀላቀልም በማለት አንድ የሮቦት አስተናጋጅ አመጣ። ታዲያ እኔ ዛሬ እዚህ የተገኘሁት በሮቦት ለመስተናገድ ነው እና አብረን ወደ ውስጥ ገብተን ያው ምግባቸውን እንደማልበላው የታወቀ ነው። ነገር ግን ቢያንስ የሚጠጣ ነገር አዘን እንዴት ነው የምታስተናግደን የሚለውን እናያለን ማለት ነው። አብራችሁ ይቆዩ፣ እንግባ ወደ ውስጥ። እንግዲህ ተመልካቾቼ አስተናጋጅ መጣለች። ኦኬ አይ ቲንክ ይሄ ይመስለኛል። ለእኔ ቬጅተብል ነው ተብያለሁኝ። ይሄ ይመስለኛል የኔ እንግዲህ አይደለ ሚስ ሮቦት እንደዚያ ይመስለኛል። እና ኦኬ ይላል። ይኸው ምንድን ነው ያለችው? አመሰግናለሁ። የሚገርም ነው። አመሰግናለሁ ብላ ሄዳለች። እንግዲህ ምግቡን አመጣች፣ አመሰግናለሁ ብላ ሄዳለች። ያው እነሱ ይህንን እንደ ማስታወቂያም ስላዩት ይህንን ምግባችንን ሞክሪው ብለው አምጥተዋል። እስቲ እንግዲህ በጣም የሚገርም ነገር ነው። እንደተመለከታችሁት የሰው ልጅ ቀስ በቀስ ማሽን እየተካው ነው እና እኛ ደግሞ ከማሽን በላይ ኢንተለጀንት መሆናችንን ማሳየት የምንችልበት ወቅት ነው። ሰው ከሰው ከጎበዝ ሰው ጋር ነበረ በፊት የሚፎካከረው። አሁን ግን ፉክክሩ ከማሽኖች ጋራ
እየሆነ ነው ማለት ነው። ስጋት አለው አትሉ? በኔ በኩል ስጋት አለው ነው ማለት ነው። ልጆቻችሁን ይዛችሁ መታችሁ ለማሳየት የምትፈልጉ ምናልባት 2241 ፔምቢና ሃይዌይ ላይ ነው። ምግባቸው ያን ያህል ነው። ምናልባት ልጆቻችሁን አለ አይደለ ለማሳየት ለማጫወት ካልሆነ በስተቀር በኔ በኩል የሚበላ ምግብ ብዙም ያገራቸው ምግብ ነው። የኤዥያ የኮሪያ ምግብ ነው። ብዙም እኔ እንደዚህ አይነት ነገር አልሞክርም። ነገር ግን መታ እንደተመለከታችሁት አስተናግዳኝ ተመልሳለች። ይሄ እንደ ምሳሌ እናንሳ እንጂ እንደሚታወቀው ብዙ ስራዎች በማሽን በሮቦት እየተተኩ ነው። ስቶር ብትመለከቱ ቀስ እያሉ ሰዎች እዚህ ሀገር ለምንድን ነው ጭንቀት ውስጥ የሚገቡት? ሰው የተፈጠረው ከሰው ጋር እንዲኖር ነው። ታውቁታላችሁ አይደለም እንዴ? ነገር ግን ያደጉት ሀገሮች በትልቅ ነገር ያጡት ነገር ብዙዎቻችን ከሰው ጋር መኖር ከቤተሰብ ጋር ከትልቅ ቤተሰብ ጋር ስቀን ተጫውተን ባህላችን፣ ለቅሷችን፣ ሰርጋችን ከህዝብ ጋር የታጀበ ነው እንደምታውቁት። ያ በምዕራባውያኑ ዓለም በጣም ውድ ነገር ነው። እሱም ቀርቶ በገበያ ስትሄዱ እንኳን ከሰው ጋር እንዳትገናኙ ስቶር በምትሄዱበት ሰዓት የምትፈልጉትን እቃ ታነሳላችሁ። ምንም አይነት ንግግር ሳይጠበቅባችሁ ማሽን ጋር ሄዳችሁ ከፍላችሁ በራሳችሁ ትወጣላችሁ። መኪናችሁን ለማጠብ ስትሄዱ መኪናችሁን በራሳችሁ ጋዝ ቀርታችሁ ማሽን ሳንቲም ከታችሁ አጥባችሁ ምንም አይነት ንግግር ሳታደርጉ ትወጣላችሁ። ድሮ ፓርኪንግ ወይም ጋዝ ማደያ ሰዎች ነበረ ስራ ያላቸው ይጠቀሙ ነበረ። ዛሬ እሱ ሁሉ በማሽን ተተክቷል። አሁን ደግሞ በዘመናዊ መልኩ ትልልቅ ሆቴሎች በተለይ በአሜሪካን በተለያዩ ሀገራት ያሉ ከበር ጀምሮ የሻንጣቸውን ተሸክመው ወደ ሆቴላቸው የሚያደርሷቸው እነዚሁ የሮቦት ማሽኖች ናቸው። ወዴት እየሄድን ነው? ከዚህም በላይ ለመስራት እቅድ ላይ ናቸው እነሱ። እግዚአብሔር ይሁነን አትሉ? እንደምታውቁት በአደጉ ሀገራት ሌበር ወይም ደግሞ የጉልበት ስራ እነዚህ ብዙ ተከፋይነት የላቸውም ተብለው የሚታሰቡ ስራዎችን በብዛት ሰዎች ማግኘት ከባድ ነው። ስለዚህ እነዚህን በተቻላቸው አቅም ሮቦት እንዲተካቸው በማድረግ እቅድ ላይ ናቸው። ጠንክረውም እየሰሩ ነው። ሌላው ደግሞ ሮቦትን እንደ ሰራተኛ ቀጥረው ወይም ደግሞ ገዝተው የሚያሰሩ የካምፓኒ ባለቤቶች ስለ ሮቦት የሚናገሩት አንድ ነገር አለ። አስገራሚ ነገር ማለት ነው። ሮቦት እንደ ሰው ደከመኝ አይልም፣ ኮምፕሌን አያቀርብም፣ አመመኝ አይልም፣ ደሞዝ ክፈሉኝ አይልም። ሜንተናንት ይደረግለታል እንጂ። ስለዚህ ሮቦት ተመራጭነት እንዳለውና ደስተኛ እንደሆኑ በስፋት ሲነገር ይሰማል። ሳይንቲስቶችም እንዳልኳችሁ አበክረው በዚህ ላይ ስራ እየሰሩ ነው። ምንም ቢሆን የሰው ልጅ የሚተካ ነገር እንደሌለ ሁላችንም እናውቃለን። ነገር ግን ቢሆንም ብዙ ስራዎችን ማሽኖች ከሰው ልጆች ላይ እየወሰዱ ነው። እንደምታውቁት ፓርኪንግ በተለይ እኛ ሀበሾች ብዙ ተጠቃሚዎች እንደነበርን በፓርኪንግ ስራ የማይካድ ነው። አሁን ግን እነዛ ነገሮች ሁሉ ራሳችሁ ፓርክ ለማድረግ ስትሄዱ ራሳችሁ ከፍላችሁ፣ ስትወጡም ራሳችሁ ከፍላችሁ እንደገና የምትወጡበት ትኬታችሁን ትቀበላላችሁ። ሁሉ ነገር ማሽን በመነካካት የሚሰራ እየሆነ ሳይታወቀን አሁን ስንቶቻችንን ይህንን ቪዲዮ ስንመለከት እውነት እኮ ነው የምትሉ? ለምሳሌ ዶላራማ የሚባል ብዙዎቻችን የምንጠቀምበት አንዳንድ የጽዳት ፕሮዳክቶችን አንዳንድ ነገሮችን ርካሽ በጣም ብዙዎቹ እቃዎች $1 $2 የሚሸጡበት ቦታ ነው። አሁን እሱ በቅርብ ነው እስከ ትንሽ ጊዜ ተማሪዎች የሚሰሩበት ስቶር ነበረ። ባለፈው አንድ ስቶር ሲሄድ በሙሉ ስቶር ላይ የሚሰሩት ልጆች ወጥተው አንድ ሰው ነው ያለው፣ በማሽን ተተክቷል። ቀስ ቀስ እያሉ የሰውን ኃይል በማሽን እየተኩ የመጡበት አይነት ሁኔታ እኔ አስተውያለሁኝ። እናንተስ ምን የታዘባችሁት ነገር አለ? ከዚህም በላይ ረቀቅ ያሉ ነገሮችን ለምሳሌ ኡበሪት የሚባል በወጣት ልጆች በተማሪዎች የሚሰራም አለ። እሱንም ቢሆን በተለይ በአሜሪካን ትንንሽ ማሽኖች እየተኳቸው እንደመጡ አስተውያለሁ። እሱንም በጣም የሚገርማችሁ እነዚህ ማሽኖች በጣም ኢንተለጀንት ስለሆኑ ኢቭን ሰዎች ምግቡን ከፍተው ሊወስዱ ሲሉ በፍጹም የማይሞከር ነው እና አስገራሚ ነው። መንገድ አውቀው የታዘዙበትን መኪና ሳይገጫቸው በመንገድ በትክክል የእግረኛ መንገዶችን ተጠቅመው ምግቡን አድርሰው ሲመለሱ ማየት በጣም ቴክኖሎጂያችን የት እንደደረሰ የሚያሳይ ነው። ታዲያ እኔ እንደዚህ አይነት ነገሮችን ስመለከት አገሬ ሆይ የት ነሽ ያለሽው? የት ላይ ነው የቆምሽው? ያሰኘኛል።
እንግዲህ ዛሬ ጄላችሁ የመጣሁት ፕሮግራም ይሄንን ይመስል ነበር። ኢንጆይ እንዳደረጋችሁትና ራሳችንን እንድንመረምር እንዳደረገን ምንም አልጠራጠርም። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ይሄንን ታዲያ ሰብስክራይብ፣ ሼር፣ ላይክ ማድረግን አትርሱላለሁኝ። ቸር ቆዩኝ።